እንደምን ከረማችሁ ውድ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ልዑልም የድንግልም ተወዳጆች፣ በዚህ ቪዲዮ ላይ በመልእክት አምስት የኢትዮጵያ ዓለም ብርሃን ገጽ 28 ላይ በኢትዮጵያ ስላሉ የተለያዩ ተቋማትና በሁለተኛ ወንፊት የሚገጥማቸው እጣቸውን ከኢትዮጵያ ዓለም ብርሃን መልእክት እንደ ከዚህ ቀደም እንደሰራቸው ቪዲዮዎች ሁሉ አሁኑ ከዚህ ከኢትዮጵያ ዓለም ብርሃን መልእክት ላይ በንባብ መልክ በቪዲዮ አዘጋጅቸዋለሁ ማለት ነው። ኢትዮጵያ የስላሴ ክብራችን መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ የዓለሙ ገዥ። ሁለት ለ በሀገራችን ያሉ የተለያዩ እምነቶች በሁለተኛው የእሳት ወንፊት የሚጠብቃቸው እጣቸው። በሀገራችን ኢትዮጵያ የተንሰራፉ እምነቶች ብዙ ናቸው። ካቶሊክ፣ መናፍቅ፣ ተረት አምላኪ ወይም ሙስሊም፣ ሌሎችም። እኚህ ሁሉ ታዲያ ሲደክሙ የኖሩትም ልፋታቸውም አንዲቷን የቀናች በልዑል የተወደደችና የተመሰረተች ተዋህዶ እምነትን ማጥፋት ግንባር ቀደም ስራቸው ነው። ዛሬም ሁሉም እንደሚረዳውና እንደሚያየው ገዢውም፣ መናፍቁም፣ ተረት አምላኪውም፣ ካቶሊኩም በቅንብርና በስልት በቤተ ክርስቲያናችን ቁልፍ ቦታ ሁሉ መሽገው በተቀመጡት ተልእኮ ፈጻሚ መናፍቃን ተሐድሶ ቅባት በሚባሉ በመታገዝ የጥፋት ስራቸውን ያለ ከልካይ እያከናወኑ ይገኛሉ። እኒህ የጥፋት ሰዎችና የእምነት ድርጅቶች ምን ይገጥማቸዋል? ሁለተኛው የእሳት ወንፊት ለነሱ ምን ይመስላል? ከእንግዲህ ሁልህም የዲያብሎስ ልጅ በሺዎች ዘመናት ስትፈጭ ስትቆላና ስትቆላን ኖረሃል። ያ ዘመንህ አብቅቷል። ከዚህ በኋላ ጉዞ ወደ ሲኦልና ወደ ጥልቁ እሳት ብቻ ሆኗል። ከዚህ በኋላ ላንተ ከተገዙ ዝግንትሎች ጋር በማያቋርጥ የእሳት ወንፊት እየተበጠርክ ትሄዳለህ። ጅማሮቹም ታይቷል። ቀጣዩም በ49 እጥፍ አድጎ ይቀጥላል። የአሁኑን አታልፈውም እንጂ በሺዎች በሚሊዮኖች እጥፍ ማብዛት የልዑልን ችግር አይደለም። የልዑልን ቁጣ ቀስቅሰህ ካነደድክ ቆይታል። ትዕግስት የሆነው ላንተ እድሜ አይደለም። በጥፋት ሂደት ውስጥ ይድኑ ዘንድ እጣቸው ለሆነ ሲባል እንጂ በየጠረጋው ማዕበል ውስጥ በምልክቱ መዝገብ ውስጥ የሰፈሩ ነገር ግን በተዋህዶ የእምነት መርከብ ውስጥ ያልተሳፈሩ ዲያብሎስና ዓለም ያሳዘላቸውን ሸክማቸውን ዝግንትሉን ሁሉ በየቁጣው ሂደት ውስጥ እያራገፉ ከወደቁበት በታላቅ ስብራትና በመጸጸት እንዲሰበሰቡ ታስቦ መሆኑን ሁሉም ሊያውቀውና ሊረዳው ይገባል። በዋናነት ከሚመጡት ጥፋቶች በተጨማሪ በዚህ ርዕስ ለተጠቀሳችሁም ሆነ በሁሉም ርዕስ ስር ተጠቅሳችሁ በመላው ዓለም ጭምር ላላችሁ ምልክት አልባ የአዳም ዘር በሙሉ ከዚህ የሚከተለው ታዙባችኋል። አንድ ከተፈጥሮ አደጋው፣ ከማህበራዊ ቀውስ፣ ከፖለቲካው ትርምስ፣ ከኢኮኖሚው ጥፋትና ቀውስ በተጨማሪ በተለምዶ ከምናውቃቸው መባረቅ ክንዋኔ ውጭ ፍጹም ታይቶ ተሰምቶም በማይታወቅ ጉልበት በብዙ መቶ ጉልበት ጨምሮ በማያቋርጥ ፍሰት ምልክት አልባ የአዳም ዘርን ይፈጫሉ። መባረቅቱም በጠራራማ ፀሐይ ይሁን በደመና ቀንም ይሁን ሌት፣ ጊዜንም ሆነ ሰዓት ሳይመርጡ የተፈለገውን ስፍራ ለማጥፋት ይወርዳሉ። በተለይም የዘመኑ ገዢዎች፣ የጦርና የጸጥታ ኃላፊና ሰራተኞች፣ ሞኖፖሊስቶች፣ የተዋህዶ እምነት ጠላቶች ሁሉ ግንባር ቀደም ተመቺ ይሆናሉ። በዚህ የቁጣ በትር የሚመቱ ሞት ከወሰዳቸው እድለኞች ናቸው። ካልወሰዳቸው ግን የእነሱን ስቃይ ማየት ደግሞ ለተመልካቹ ለራሱ እጅግ ጭንቅ የሚፈጥር ይሆናል። በብዙ ሀገሮች እንደምታዩት መብረቅ ከዝናብ ጋር፣ ከከባድ ማዕበሎች እንደ ቶርኒዶ ከመሳሰሉት ጋር የሚከሰቱ ቢሆንም መጪዎቹ የተለዩ ናቸው። በሀገራችን የ2003 ዓመተ ምህረት የክረምት መግቢያ ላይ በመላው ሀገሪቱ የተከሰቱት መብረቆች ብዙ ከብትን፣ ብዙ የኤሌክትሪክ ተሸካሚና ትራንስፎርመሮችንና እንዲሁም
ሰዎችን በዝናብና በደመና ወቅት አልፎም በደረቅ ፀሐይም በመውረድ ጉዳት አድርሰዋል። እነዚህ መጪውን ለማመላከት የተከናወኑ ምልክቶች ናቸው። መጪው በጋ ክረምት መጸው የማይል ነው። እነዚህ መባርቅት ሰውን ለመምታት ብቻ አይደለም የሚመጡት፣ ከዚህም ውጪ ማናቸውንም የዲያብሎስ መጠቀሚያም ያጠፋሉ። ጦራቸውን ክምችታቸውን የማደራጃ የመፈብረኪያ ስፍራዎችን ድሃን ለመፍጀትና ለመግዛት የሚጠቀሙበትን የጸጥታም ሆነ የማፈኛ ተቋም ሁሉ ይጠረጋሉ። መባርቅት ቅዱሳን መላእክት ከጨበጡት ቁጥር የለሽ ኃይል ውስጥ አንዱ ናቸው። እኚህ መባርቅት በተለምዶ ከምናየው የመባርቅት ኃይል በ49 እጥፍ ጉልበት የማውደም ኃይል ይዘው ይመጣሉ። ሁለት የአዳም ዘር እስካሁን የምታውቀው የቅጣት ማዕበል ሁሉ ከብዶ ቢመጣም በታሪክም በማየትም በመስማትም ታውቀዋለህ። የማታውቀው ፍጥነቱን ምን እንደሆነ የማትለየውን የአውሬ አይነት ምድሪቱን ይከድናል። ከፊል ሰው፣ ከፊል አውሬ፣ አውሬ መሰል አጋንንት፣ የተለያዩ አውሬዎችን መልክ የቀላቀለ አውሬ ሌትም ቀንም ምልክት አልባውን ለመብላት ይዘምታል። የሰው ልጅ ያደራጀው ማናቸውም መሳሪያ አያጠፋቸውም። ለቅጣቱ የላካቸው የሰራዊት ጌታ እስካላነሳቸው ድረስ። ይህ የሚሆነው ደግሞ የታዘዙትን አጠናቀው ሲጨርሱና የልዑል ሕዝቦች ሁሉን ተረክበው ሲደላደሉ ብቻ ይሆናል። የልዑል ሕዝቦች በተወሰነላቸው በየመኖሪያቸው ላይ ምልክትና ጥበቃ ስለሚኖር መግባት አይችልም፣ ፈቅዶ ከሚያስጠልሉት በስተቀር። ሶስት የሰው ዘር ሰምቶም አይቶም ወይም ይሆናል ብሎ ገምቶ የማያውቁ ብዙ ሚሊዮኖችን የሚያጠፉ የበሽታ አይነቶች ይከሰታል፣ ያለ ከልካይም ይጠርጋል። እንግዲህ የፍርድ ከመጣ መልእክት አምስት ከተጻፈበት አመት ጀምሮ ማለት ነው። ስለዚህ ይህን አዘጋጅቻለሁ። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ